ድሬዷ በኢትዮጵያ የኢኮኖሚ ማዕከል ከሆኑ አካባቢዎች መካከል አንዷ ናት ለዚህም ከአዲስ አበባ ጅቡቲ ለተዘረጋው የባቡር ማዕከል መሆኗና የአምራቾች መዳረሻነቷ በእጅጉ ጠቅሟታል ድሬዷ ከአምራጅ ዘርፉ ጋር በእጅጉ የተቆራኘች መሆኗ በከተማዋ የሚገኘው የድሬዳዋ ጨርቃ ጨርቅና ሌሎች አምራቾች ማሳያ ናቸው ድሬዳዋ የኢንዱስትሪ እርሽ የጣለበት ከተማ ብለን ነው እኛ ብናውቀው ማለትም የድሬዳ ማህበረሰብና ኢንዱስትሪ ማለት አይቻልም በአንድ ላይ ያደጉ ተብሎ መውሰድ ይቻላል ከዚህ ጋር ተያይዞ ምናልባት እንደምታወቀው ያው ድሬዳዋ ኢንዱስትሪ በኢትዮጵያ ደረጃም ሲገባም በድሬዳዋ ነው ምናልባት የገባው ና በዛ ደግሞ ያው የመጀመሪያ ኢንዱስትሪዎች ትላልቅ ኢንዱስትሪዎች ከሚባሉት ውስጥ አንዱ የሲምንት ፋብሪካ ማተሚያ ቤቶች ስልክም እና ሌሎችም የምታወቁ ፋብሪካዎች ድሬዳዋ ላይ መጀመሪያ ላይ ሲቆረቆሩ የነበሩት በዛው ልክ ደግሞ ከዛ ጎን ለጎን ደግሞ የማህበረሰቡም ከእንደ ጋር በጣም እንደ ጋር ተያይዞ ኢቨን በሀገር አቀፍ ደረጃ የምታወቀው የጨርቃጨርቅ ፋብሪካ ኮቶን ፋብሪካም ድሮ ላይ ነው የመጀመሪያ ጊዜ ከአምራጅ ዘርፉ ጋር ከፍ ያለ ቁርኝት ያላትን የድሬዳዋ ከተማ በዘርፉ ተጠቃሚ ሆና ለዜጎች የስራ ድል ለመፍጠር ከውጭ የሚገባም በሀገር ውስጥ ለማምረትና ወደ ውጭ የሚላኩ ምርቶችን ለማምረት በኢትዮጵያ ታምርት ንቅናቄ እየተሰራ ይገኛል በዚህም ከጥሬ ከፋይናንስና ከውጭ ምንዛሪ ጥረት ጋር በተያዘ ስራ አቁሞ የነበሩ አምራቾችን ወደ ስራ እየተመለሱ ይገኛሉ እንዲሁም አዳዲስ አምራቾችን ወደ ዘርፉ ለማስገባት ስራዎች እየተከናወኑ ይገኛል በቅርብ አመታት ስራ ከጀመሩ ድርጅቶች መካከል የህክምና ቁሳቁሶችና ውሃ የሚያመርቱ ድርጅቶች የሚጠቀሱ ናቸው ይህ ፋብሪካ ስራ የጀመረው በ2016 በኑ ታሳስ ላይ ነው እንግዲህ ከዛ ጀምሮ ያለውን ምርቱን ወደ ከተማችንም እንዲሁም ደግሞ በከተማሽን አቅራቢያ የሚገኙ ሶማሌ ክልል ኦሮሚያ ክልል እስከ አሰበ ተፈሪ ድረስ እያከፋፈል እንገኛለን እንዲሁም ደግሞ ከተማችን ውስጥ በሰፊው እየሰራ እንገኛለን ተጀበረ አምስት አመት ሆኖታል ፕሮጀክቱ ወደ ስራ ገባ አምስት አመት ሆኖታል ላስ ፋ ርስ እንትል ነበረ በአለማችን ላይ ኮቪድ በሽታ ኢትዮጵያ ውስጥ የመንግስት ለውጥ ነበረ ጦርነትም የሰሜኑ ጦርነት ነበረ እና አንዳንድ ጥላ ሊቆይ ተከይቷል ያው የቆየበት ምክንያት እነዚህ ብቻ ሳይሆኑ የህክምና አቃማምረት በራሱ ህክምና ዙሪያ ላይ ብዙ ጥንቃቄ የሚፈልጉ ከቤቱ አሰራር ጀምሮ ከማሽን አመራረጥና ወደ በገበያ ለመግባት ጥራትን ራሱ ያካተተ መሟላት ያለብት ነገሮች አሉ ና በጣም ከፍተኛ ቁጥጥር አለበት ከፍተኛ ቁጥጥር የመንግስትም እንትን አለው በዛ ስታንዳርድን የሰራ ነው ና እዛ አልፈን ዛሬ አስመርቀናል ስምንት አመት ተዘግቶ የነበረ ቀደም ሲል በቱርኮች የተከፈተ ቴክስታይል ፋብሪካ ነው እሱን ከንግድ ባንክ ላይ በጨረታ በመግዛት የዛሬ ስምንት ወር ጥቅምት 2015 አካባቢ ከነሱ ጋር ዲል አድርገን ጨርሰን በ2016 ጥር ወር ላይ ተረክበን ወደ ስራ ገብተናል ከዚህ ጋር ተያይዞ ምናልባት አሁን ባለው ሁኔታ በድሬ አስተዳደር ውስጥ ወደ 234 አነሰኛ 72 መካከለኛ ና ወደ 32 ከፍተኛ ኢንዱስትሪዎች አሉ እነህ ኢንዱስትሪዎች ደግሞ ከጊዜ ወደ ጊዜ ደግሞ በከፍተኛ ሁኔታ በአሳደር ደረጃም በግሉ ባልሀብትም በተቀናጀ መልኩ ዘርፉ ስራዎችን እየተሰሩ ያሉት ምናልባት እንዳስተዳደር አሳደር ሁለት አይነት ኢንዱስትሪ ሳይቶች ናቸው ያሉት አንዱ በአይፒዲሲ በፌደራል መመራ ነጻነት ቅጣታ የምንለው የተለያዩ ኢንዱስትሪ ፓርክ እዚያ ውስጥ ያሉበት ሂደቶች አሉ ከዛ ውጭ ደግሞ ወደ 343 ሄክታር ላይ ያረፈ ኢንዱስትሪ መንደር ወይም ኢንዱስትሪ ዞን ብለን በአስር ደረጃ እኛ መሬት አዘጋጅተን ለግሉ ባልሀብት የምናዘጋጀው ሙሉ መሰረት የተሟላለት ኢንዱስትሪ አሉ በቅርቡ ስራ የጀመረው የህክምና ቁሳቁሶችን የሚያመርተው ድርጅት ባለቤት አቶ ሲሳይ በቀለ በውጭ ሀገራት ለረጅም ዓመታት የነበሩና በሀገራቸው በዘርፉ ያለውን ችግር ተገንዝበው ወደ ስራ መግባታቸውን ይናገራሉ አሁን ላይ ስራ የጀመረው የህክምና ቁሳቁሶች ማምረቻ ስሪንጅን ጨምሮ የተለያዩ ቁሳቁሶችን እንደሚያመርት ተናግረዋል ጓደኞቼ በዚህ ዘርፍ ላይ የተሰማሩ ሰፕላየሮች ጓደኞች ነበሩኝ ከዚህ በፊት ና በጣም ሲቸገሩ ና ውጭ ሀገር ወደ ኢትዮጵያ ለማስገባት የሚያጋጥማቸው የዶላር ችግር የተለያየ ውጣ ውረዶች ፕሮሰሶች የሺፒንግ ኮስቶች ምናምን እንመለከት ነበር እና ዋይ ለምንድነ ሀገራችን ላይ የማይመረተው እነዚያ ነገሮች ለምን አይጀመርም እል ነበረ ሁሉ ጊዜ ለምንድነው ስል አገር ላይ ብዙ ነገር ክምና ነገር ላይ ወደ ውዱአውኑ ሪተርኑ ወዳውኑ አይደለም እና ብዙ ሀብቶች ንግድ ላይ ተሰማርተው ሾርት ከርት ኢምፖርት ኤክስፖርት አድርገው በአጭር ገንዘብ ማግኘት ነው ሁላችሁ አብዛኛው ሁሉ ትሬዱ እንደዛ ነው ኢትዮጵያ ውስጥ እና እንደዚህ አይነት ፕሮሰስ ያለው ሎንግ ተርም ፈጅ ኢንቨስትመንት ሰው መግባት አይፈልግም ለዛ ነው ይሉኛል እና ይሄ ደግሞ ለሀገርም ለወገንም ለስምም ለአካባቢው ደስ የሚል ነው ና እኔ እዚራ ንት የሚያደገኝ እዚቻራ ጥሩ ነው ብዬ ቆ አንኛውን ዘርፍ ልሞክሮ ብዬ በምችለው በዚህ ጀመርኩኝ እና ከችግሮች አይቼ ነው ለው ችግ አገሪቷል ያለው ችግር አይቼ ነው በዚህ ዘርፍ የገባ አምራቾቹ ተዘግተው የነበሩ በመሆናቸው ስራ ቁሞ የነበሩ ማሽኖችን ወደ ስራ የማስገባትና ምርታማ ለመሆን በሂደት ላይ እንደሚገኙ ተናግሯል በተመሳሳይ የህክምና ቁሳቁሶች ማምረቻ ድርጅት አስፈላጊውን መስፈርት አሟልቶ ወደ ስራ መግባቱን አስታውቋል የድሬዲዮ አስተዳደርም በተለያየ ደረጃ የሚገኙ አምራቾች ምርቶችን ለገበያ እያቀረቡ መሆኑን ነው የገለጸው አምራቾች በሙሉ አቅም አምርተው ውጤታ ማሞን እንዲችሉ ድጋፎችን እያደረገ እንደሚገኝም አስታውቋል እንግዲህ ስንረከብ ፋብሪካ ላለፉት ስምንት ዓመት ተዘግቶ የነበረ ስለነበረ የመጀመሪያ ስራ ያደረግ ነው ማሽኖሮቹ በምን ያህል ሁኔታ ላይ ነው ያሉት የሚለውን ነገር በሰፊው አሰስ አድርገናል ያንንም ስናደርግ ስምንት ዓመት የቆዩ ስለሆነ ብዙ ነገሮቻቸውን ተነካክተው ፋንክሽናሊቲያቸው ብዙም ስላልነበረ የተለያዩ ባለሙያዎችን ከውጭም ከሀገር ውስጥም ያሉትን አሰባስበን በመቅጠር ማሽኖቹ እንዲነሱ ነው ያደረግ ነው በዛም ከፍተኛ ጉልበታችንን በመጠቀም እንደዚሁም ደግሞ የሎካል ቲሞችንም በስልጠናም ሊሆኑ የሚችሉ ከዩኒቨርሲቲ የተመረቁ አዳዲስ ልጆችንንም በማድረግ በሶስት ቲም ኦርጋናይዝ በማድረግ ከመጣናቸው ከህንድ ባመጣናቸው ኤክስፐርቶች መሰረት በማድረግ ማሽኖቹን የማስነሳት ስራ ነው በዋናነት የሰራ ነው ማሽኖቹ ከተነሱ ደግሞ በኋላ ፕሮዳክቲቪቲያቸው እንዴት ነው ፕሮዳክሽን ይችላሉ ወይ የሚሉትን ነገሮች አይተን በምርትም ቴስት አድርገን ዛሬ ላይ ላያችሁት ምርታማነቱን እንዲል ቢያንስ የማሽኖቹን ከ65 እስከ 7 ፐርሰንት ያሉትን ፋንክሽናል ማድረግ ችለናል አሁን ነው አምርተን አሁን ኳሊፋይ ሆደን የፊዴ ላይሰንስ ሰጥቶን የመሸጥ የማምረትም የመሸጥም ፍቃድ ሰጥቶናል አሁን ጨርሰን ወደ ገበያ ለመግባት ምርቃቱ ነበር የምንጠብቀው አምርተን አሁን የተወሰነ አምርተን ቁጭ ያደረግ አለ በቀጣይ የሚቀጥለው ሶስት አራት ሳምንቶች ወደ ገበያ እንገባለን ስፒር ፓርቶች እንዲዘጋጁ የቆሙ እንደ ስሮች ደግሞ ወደ ስራ እንዲግቡ ስራ ኢቭን ለመቆም ደግሞ ስፒር ፓርቶቻቸውም ተበላሽቶባቸው እንዳይቆሙ ደግሞ ስፒር ፓርት በየጊዜው የተዘጋጅላቸው እንዲቀርብላቸው የማድረግ ስራ በከፍተኛ እየሰራ ያሉ ስራዎች አሉ ከዚህ ጎን ለጎን ደግሞ የጥናትና ምርምር ስራዎች ደግሞ በዛ ልክ አሁን እየሰራናቸው ያሉ ስራዎች አሉ በተለይ ኢንዱስትሪ ከጊዜው ጋር ካደር በስተቀር እንደ ሰው ልጅ ነው ይወለዳል ያርጋል ይሞታል ስለዚህ ከጊዜ ጋር ነው መሄድ ያለበት የኢኖቬሽን ስራ የጠናት ስራ ምንም መስራት አለ ያስፈልጋል ስለዚህ ይህን ስራ ደግሞ ለመስራት በተለይ ከድሬ ዩኒቨርሲቲ ና ከአርማ ዩኒቨርሲቲ እና የእኛ ቲቪቶች ሁለት ቲቪት አለን ከእነሱ ጋር በጋራ በመሆን በየጊዜው አፕግሬድ የማድረግ ስራ ከቴክኖሎጂ ጋር እንዲሰሩ በዛ ደግሞ አዲስ መጡ ኢንዱስትሪዎች ደግሞ ቴክኖሎጂን በዋጀ መልኩ እንዲሰሩ የማድረግ ስራም እሱም የስራ ስራዎች አሉ እነዚህን አምራቾች ጨምሮ በአስተዳደሩ የሚገኙ አምራቶች ከውጭ የሚገቡ ምርቶችን በሀገር ውስጥ መተካት መጀመራቸውን ይናገራሉ እንደ አምራቶች ገለጻ በሀገር ውስጥ ከመተካት ባሻገር በቀጣይ ምርቶችን ወደ ውጭ ለመላክ እንደሚሰሩ ሲያነሱ የድሬዲዮ አስተዳደር አምራቾች ምርቶችን ወደ ውጭ እንዲልኩና ከውጭ የሚገባን በሀገር ውስጥ ለመተካት እንዲችሉ እየተሰራ እንደሚገኝ አስታውቋል እነዚህ የህክምና ግብቶችን ው አገሪቷ ላይ የለም ከውጭ ነው የሚመጣው በተለያየ የውጭ ምንዛሬ እነው ሀገሪቷ የምታስገባው ና ይህ በሀገራችን መመረቱ ከፍተኛ የውጭ ምንዛሬ ያድናል እንዲሁም ኤክስፖርት በማድረግ የውጭ ምን ዛሬ ሀገር በመላክ የውጭ ምን ዛሬ ያስገኛል ተብሎ ታስበ ተያለው የተከፈተው በገበያ በተያዘ አሁን ላይ ማሽናቻችንን እያስነሳንና ምርታችንንም ገና እያመረትን ስለሆነ በሎካል ማርኬት ሀገር ውስጥ ገበያ ላይ ነው ለማድረግ ያሰብ ነው ሆኖም ግን ፋብሪካው ሲመሰረትም አይሶ ሰርቲፋይድ ሆኖ በኤክስፖርት ስታንዳርድ ቀደም ሲልም የነበሩት ትርኮቹ ኤክስፖርት የሚሰሩ ስለሆነ እኛም ስንገዛውም ኤክስፖርትን ቤዛ አስበን ስለሆነ ያለውን ነገሮች በአግባቡ ሜንቴን አድርገን ወደ ኤክስፖርትን ቢዝነስ እንገባለን ብለን እናስባለን አንዱና ዋነኛው ኤክስፖርት ላይ የምንሰራቸው ስራዎች ናቸው በተለይ ከኤክስፖርቱ ጋር ተያይዞ ያለን ኢንዱስትሪዎች አሁን ወደ ስምንት ኢንዱስትሪዎች ያሳድገናል እነህ ኢንዱስትሪዎች በተቻለ መጠን እያንከባከብን በተለይ ከርሱ ጋር ተያይዞ ከሮ ማቴሪያል ጋር ተያይዞ ማቅረብ ያለባቸው ነገሮች እየሰራ ያለ ቤተሳለ ይህንንም ከፋይናንስ ጋር ተያይዞም ከተለያዩ መሰረ ማት ጋር ተያይዞም በተቻለ መጠን አቅም በፈቀደልቅ እንሰራልበል እየሰራለሁ ከዛ ውጭ ደግሞ ኢምፖርት ሰብስቱ ላይ ደግሞ እንሰራን ልበለ አሉ ከዚህ ወደ 68 ኢንዱስትሪዎች ደግሞ ለይታ በዚህ ዘርፉ ውጤታማ ለመሆን የቴክኖሎጂ ሽግግርና አምራቾች የሚጠቀሟቸው መሳሪያዎች ወሳኝነት አላቸው በድሬዳዋ የሚገኙ አምራቾች ጥራት ያላቸውን ቴክኖሎጂዎች በመጠቀም ምርቶችን እያመረቱ እንደሚገኝ አንስተዋል አምራቾች እንደገለጹት እነዚህ የሚመረቱ ምርቶችን ተወዳዳሪና ጥራት ያላቸው መሆናቸውን በመግለጽ ለዚህም የሚጠቀሟቸው ቴክኖሎጂዎች አግዟቸዋል ይህ ማሽን እንግዲህ ስናስገባ ወደ ሀገር ውስጥ ሌተስት የሆነ 2023 የተፈበረከ ነው አሉ ከተባሉት ውስጥ ዘመናዊ ማሽን ተብሎ ነው የገባውና ለዚህም ይሄን ቢልዲንግ እንትስናረግ ይሄ ፋብሪካ ስራ ለመጀመር ኢንቨስት የተደረገበት ቢያንስ ከ ባውን ሳንት ስናረጋው ከ300 ሚሊዮን ብር በላይ ነው የተጣራ ወይም ውሃውን ለከተማችን ህብረተሰብ በብቃትና በ ዋጋ ተመጣጣኝ በሆነ ዋጋ ለማቅረብ በማሰብ የተመሰረተ ድርጅት ነው የቴክስታይል ኢንዱስትሪ እንግዲህ የገባንበት አጭር ጊዜ ቢሆንም ማሽኖቹ ምንም ጊዜ ሊያልፍባቸው የማይችሉ ማሽኖች ናቸው ያንንም ደግሞ ብዙዎቹ የጣሊያን ና የጀርመን ማሽኖች ናቸው ከዋናው ከማሽኖቹን የመጡበት ማርዞሊን የሚል ማሽኖች አሉ ከጣሊያን ከራሱ ከፋብሪካው ኤክስፐርቶችን አምጥተን ኦሪጂናል የሆነ ስፔር ፓርት በማስገባት የካፓሲቲ አፕዴቲንግ የቴክኖሎጂ ማፕዴቲንግ ስራ ላይ ምነን ያለ ነው ይህን ኢንዱስትሪ ስናስበው ማስፋፋቱም ስላለ በቂ ቦታም ስላለን የራሳችን ፕላኖች ይኖሩናል ሪሰንት ቴክኖሎጂንም የመጠቀም አሁን በምናመርተው እስከ ጨርቅ ደረጃ ነው የምናመርተው የማቅለሙ የጋርመንቱ ምናምኑ ስለሚኖር እሱንም ስናደርግበት ከሪሰንት ቴክኖሎጂ ጋር ማብረን እንሄዳለን ብለን እናስባለን ብዙ አመት ውጪ ኖሬ ስለመጣው የውጭ ሀገሩንም ምርቶችም ፋብሪካዎችን የመጎብኘት የማየት እድል ገጥሞኛል ኤዥያም አውሮፓ ማሜሪካ የማይገጥሙኛል ከኛ የተሻለ አይደለም የሚሰሩ አብዛኛውን ከኛ መጥተው ስም ቀይሮ ላይ የሚገዙትን ዋው ብለው ዛ ይገዛሉ እዚህ ግን አገር ላይ ግን የራሳችንን ነገር መናሳንሰው አስተሳሰብ አለ ያ አስተሳሰብ ነው መቀየር አለበት የአስተሳሰብ ላይ መሰራት አለበት ነገር ግን አሁንም ከፋይናንስ ከመሬትና ከኃይል አቅርቦት ጋር ተያይዘው የሚነሱ ችግሮች ሊቀረፉ እንደሚገባ ሲያሳስቡ ሬዲዮ አስተዳደርም ለችግሮች መፍትሄ ለመስጠት አቅጣጫ በማስቀመጥ እየሰራ እንደሚገኝ ያስታወቀው ችግር የሌለው ነገር የለም ቻሌንጅ አለ እንኳን አፍሪካ ሀገር አይደለም እንኳን ኢትዮጵያ አይደለም አፍሪካ ዘወል አፍሪካ ብትሄድ ኢንቨስት ብታደረግ ችግር አለው ውጣ አለው ብዙ ቻሌንጆች አሉ ነገር ግን አገር ነው እና አገር ላይ ስታደረግ ያለው ሳትስፋክሽን ችግሮችን ትረሳቸዋለ እንጂ ማአት ችግሮች ነበሩ የዶላር ችግር አለ አገሪቷ ላይ የተፈጠረው ችግር አለ ኢንፍሌሽን ችግር አለ የባለሙያ ችግር አለ ብዙ ችግሮች አሉ ብዘረዝራቸው ምናምን ግን ምንድነው ሀገር ነዋ አለችግር ችግር ደግሞ ሰክሰስ አይመጣም ብዙ ችግሮች ካላለፍ ዝም ብሎ የሚገኝ ነገር የለም ደስታ ወይም ሰክሰስ ወይ ህልም የሚፈታው ዝም ብሎ ከእንቅልፍ ስትነሳ ባየው ድሪም አር የሚፈታው ህልም ህልም ነገሮቹን ተጋፍጠ ያንን ቻሌንጅ ውስጥ ማለፍ ነው በራሱ ህልምን የሚፈታው እኔ እንግዲህ በዚህ ዘርፍ ከገባን ያየ ነው በዋናነት ያው እንደ ሀገር ያለብን የውጭ ምንዛሬ እጥረት ስፔር ፓርቶችን ለመግዛት ትንሽ ችግር ነበረ እሱንም ያው ኤክስፖርትም ስለምንሰራ ና ንግድ ባንክም ሰፖርት ስላደረገን እሱን ለመቅረፍ ችለናል ሆኖም ግን በተቻለ መጠን በፓወር ሰፖርት ምክንያቱም ከፍተኛ ኤሌክትሪክ ኃይል ነው የሚያስፈልገው እና በተለያዩ መስመሮችን በማዘጋጀት ተገቢው ድጋፍ ማግኘት ይፈልጋል ብዬ አስባለሁ ለሀገርም ለስራ እድልም ለምንም ከፍተኛ መሰረት ስለሚሆን ነገም ሌላው አይቶት በዚህ ዘርፍ እንዲሰማራ የዚህ ፋብሪካ ውጤታማነት ለብዙዎች አርያ መሆን አለበት ብለን እናስባለን በፊት የቆሙም እየቆሙ የነበሩም አሁንም ስራ ላይ ያሉ ደግሞ የተለያዩ ችግሮች ያሉባቸው ያንን ችግር መሰረት በማድረግ የህመምት አቅማቸው በጣም የወረደበት ስንጀምር ኢትዮጵያ ተምህርተው ከአአት ፐርሰንት ነው የመርት አቅማቸው ነው አሁን ግን ሁለት ላይ ደርሰናል ሁለት ላይ ሰባት ላይ ሀምሳ አራት ብር ነው ይሰራል ሀምሳ ላይ ነው ስለዚህ ይህን ለማድረስ ግን ያለባቸውን ችግሮች ደግሞ ምን ችግር ያለባቸው የመለየት ስራ ለዛ ችግሩ ደግሞ መፍትሄ የማስቀመጥ ስራ ያንን መፍትሄ ሊያመጣ የሚችል አካቶች ደግሞ ይህንን እቅድ የጋራ እቅድ የማድረግ ስራ የስራ ስራዎች አሉ አስተዳደርም ሆነ በአስተዳደሩ በአምራች ዘርፍ ተሰማርተው የሚገኙ አምራቾች ድሬዷ ለአምራች ዘርፉ ምቹ የሆኑ ነገሮች እንዳሏት ተናግሯል በአስተዳደሩ በአምራች ዘርፉ መሳማራት የሚፈልጉ ከተማዋ ያላትን ምቹ ነገሮች ተገንዝበው ኢንቨስት እንዲያደርጉ ጥሪ ሲያቀርቡ አስተዳደሩም ለአዳዲስ አምራቾች የሚያስፈልገውን አገልግሎት ለማቅረብ ዝግጁ መሆኑን አስታውቋል እኔ ሳውቃት ብዙ ብዙ ፋክተሪዎች ነበሩ አሁን ላይ ደግሞ በአዲስ ኢንዱስትሪ ፓርክም እዚ ያለውም ኢንዱስትሪ በጥሩ ሁኔታ እንትን እየተንቀሳቀሰ ነው ከመንግስትም እንደ ሀገርም ያለው ነገር ደግሞ ከሰላሙም ከመንግስትም አቅጣጫ የተያዘው ነገር መልካም ነገር ስለሆነ ከጥሬቃ ለማስገባትም ለማኑፋክቸሪንግ የሚፈለገው የጅቡቲ ወደብ በግማሽ ቀን ድራይቭ የሚደርስ ስለሆነ በ300 ኪሎ ያለ ስለሆነ ከተማው ለማንኛውም አይነት ማኑፋክቸሪንግ ዘርፍ በጣም ምቹ ቦታም መሬትም ያላት ከተማ ነች በፓወር ሰፕላይም ሪላቲቭ እየተሻለ ኢንፍራስትራክቸር ያለው ስለሆነ ለኢንቨስትመንት በጣም የምትመች ምርጥ ከተማ ነች የድሬዳዋ ኢንዱስትሪ ሮድ የማዘጋጅ ስራ ባለፈው አመት በዚህ በ2016 ማቀባረጃ ዓመት ጨርሰናል ስለዚህ ይህን ኢንዱስትሪ ሮድ በመልኩ ነው በየትኛው ስትራቴጂ ነው ወደ ስራ የምናስገባው ነገር አሁን በዚህ ዓመት ከዶናል ቦርሲ ጋር አግሪመት ማፍጠር የሮድማ ስትራቴጂ ደግሞ እያንደፍ ያሉ ስራዎች አሉ ይህም በ2017 ምናልባት ስትራቴጂው ጊዜ ግን ይህንን ሮድማ ቀጣይት ባለው መልኩ ኢትዮጵያ ድሬዳ ምን ትመስላለች የት ላይ ነው የምንደርሰው ከ1 ዓመት በኋላ ምን ላይ መድረስ አለባት ለሀገሪቷ የምታበረክተው ጂዲፒ በዛው ልክ ደግሞ ለዚህ አካባቢ ደግሞ የምትፈጥረው የስራ ይድል? በዛው ልክ ደግሞ ለዚህ አካባቢ የምትፈጥረው የቴክኖሎጂ ችግር በዛው ልክ ደግሞ የግል ባህል ደግሞ በይህም መልኩ አቅም ኖሮት ከቴክኖሎጂ ጋር መራመድ አለበት ሁሉ ነገር እያንዳንዱ እንትኖችን በአሳለጠ መልኩ ጥራት እያደረግን ያሉ ስራዎች አሉ ይሄ ያ ሁላ ምፈታ ችግር ነው ብልን ነው እኛ ወስድ ነው ሁላ ችግሮች ምፈታ ወይ ብለን ነው ወስድን እየሰራን ያለው